በአቦልድ መንፈስ ቅዱስም እግዚአብሔር ልጆች ሁላችሁም ሰላም ላችኋለሁ ደምቆያችሁ እንደምናላችሁ ሁሉንም ይችላል አምላክና መዳኔት ስሙ ተመሰገነ የተወደደ ይሁን አቤቱ አምላካችን ሆይ የዘላለም አባት እግዚአብሔር አብ ሆይ በመተወደድ ልጅ በጌታችን በጌታችን በኢየሱስ ክርስቶስም እናመሰግናለን እንግዲህ ስለሰጠህን ስለባረከን በንስሐ ወደ አንተ የመጡ ልጆችህን ከኃጢአታቸው ስራት እንዲፈቱ በውስጣቸው የተከለ ኃጢአት ልምምድ ሁሉ ከነሱ እንዲወገድ እንድታግዛቸው መንፈስ ቅዱስ እንድትመራቸው ለምንሃለን ይህንን ትምህርትና ጊዜ ባርክልን ስለሰማን በጌታችን በኢየሱስ ክርስቶስ ስም እናመሰግናለን በእሱ ያለ ክብር ለአንተ ለአብና ለመንፈስ ቅዱስ ይገባል ዛሬም ዘወትርም ለዘላለም አሜን እንግዲህ እግዚአብሔር ይህን ጊዜ ስለሰጠን እናመሰግናለን ቤተሰቦቼ ከአሜሪካን ሀገር በትመጡ ሰዎች አንድም ትንሽ ነገር በጣም ትንሽ ቀላል ነገር ማለት ትዛችሁ ልጅ ስለምትመጡ በ0913 1413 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 1
የሚያጡት ነገር የሚከለከሉት ነገር እንዳለ የሚያሳይ ገላጭ ቃል ነው። ክፉ ሰዎች ሁሉ ጊዜ ክፉ ሲሆኑ የሚቀበሉ ይመስላቸዋል። አንድ ነገር ሲያደርጉ በክፋት የተሻለ ውጤት እናመጣለን ብለው አስበው ነው። ጌታ ኢየሱስ ክርስቶስ ሲሰቀል የሰቀሉት ክፉ ሰዎች ነበሩ። ግን እንደዚህ ክፉ ሰዎች ክፉነት ዋጋ እንደሚያስከፍል አያውቁም ነበር። ሐዋርያው ጳውሎስ ሲገልጠው ይህን ሐሳብ ቢያውቁትስ የክብርን ጌታ ባልሰቀሉት ነበር ይላል። ክፉዎች ውጤቱ የሚከፉበት ውጤት የውሳኔያቸው ውጤት ክፉ ነው ብለው አያስቡም። የተሻለ አቋራጭ የሚያደርስ መንገድ ነው ብለው ማሰባቸው ነው። በራሱ አስተሳሰቡም ክፉ ነው። ሰው በተፈጥሮ ክፉ አይደለም፣ ግን ክፉ የሚያደርገው አስተሳሰቡ ነው። እና ክፉ ሁልጊዜ መዘዝ አለው። ልክ እንደ ተጎታች መኪና ነው። ተጎታች መኪና ከፊት ይሄዳል፣ ከኋላ ይስበዋል። የተሸከመውን ነገር ሁሉ አብሮ ጎትቶ ይመጣል፣ ይስበዋል። ልክ እንደዚሁ ነው። የክፋት ተጎታች እድሜ ዘመንን ነው የሚከተለው። ግን ክፋት እድልን፣ በጎ ነገርን፣ በረከትን፣ መቅደምን፣ መብለጥን፣ መሻልን ያመጣል ብለው ማሰባቸው ነው ሰዎች ክፉ ሰዎች እንዲሆኑ የሚያደርጋቸው። ግን እግዚአብሔር ቃል ክፉዎች እንደዚህ እንዳይደሉ ይናገራል። በፍጹም በሚያስቡት መንገድ አይከናወኑምና። በዚህ ምዕራፍ ላይ በዚህ አንቀጽ ላይ በመዝሙር አንድ ማለት ነው ስለ በጎዎች ሰዎች ሲናገር በጎ ሰው የሚሰራው ሁሉ ይከናወንለታል ይላል። መከናወን አንዱ የበጎነት ፍሬ ነው። የበጎነት በረከትና ደሞዝ ነው። ሰው በጎ ሲሆን፣ መልካም ሲሆን ይከናወናል። በሚሄድበት ቦታ፣ በሚያድርበት ቦታ፣ በሚውልበት ቦታ ጉዳይ ይዞ ሲሄድ ከፊት ይቀድማል። አንድ ሰው አውቃለሁ። እዚህ ክፍለ ሀገር ቀረብ ያለ ክፍለ ሀገር የሚኖሩ ናቸው። እዚሁ አዲስ አበባ ደግሞ ቤት አላቸው። ቤት ሰርተው ቤቱን አከራይተው እሳቸው ወደዚህ ወደ አዳማ አካባቢ ይኖራሉ። በጣም መልካም ሰው ናቸው። ትልቅ ሰው ናቸው። ልጆች አባት ናቸው። ለሰው በጣም መልካም ናቸው። መልካም መሆናቸውን የምመለከተው በአከራዩቸው ሰዎች ኑሮ ነው። የአከራዩቸው ሰዎች እሳቸው ቤት በመኖራቸው ቤታቸው እንደሚኖሩ ያክል ይሰማቸዋል። በየጊዜው ሰው ክራይ ሲጨምር እሳቸው ክራይ አይጨምሩም። አንዳንዴ ጨምረው እንኳን ለመክፈል ሲሞክሩ ተው ብሎ ይከለክላሉ። እናንተ ማን አላችሁ ይላሉ፣ ያስባሉ ለሰዎቹ። ወጣቶቹ ስራ እንዲያገኙ ስራ እድል ይሰጧቸዋል። እና ያ ቤተሰብ እዛ ግቢ ውስጥ የሚኖረው በአድ በስጋ በአድ የሆነ ቤተሰብ ግን በእሳቸው አባትነት ልክ እንደ ትልቅ አባት የልጅነት ስሜት እንዲሰማቸው አድርገው የሚያኖሩ ሰው ናቸው። በቅርብ ጊዜ አብረን ምሳ ለመብላት እድል አገኘሁ ትልቅ ሰውዬ ጋር እና እየተነጋገርን እያለን መልካም ሰው መሆናቸውን ነገርኳቸው። ሰዎች ስለሳቸው የሚሉትን ነገር መልካም ስም ያው ይወጣ የለ ወደ ሰው
እና ጆሮ ይደረሰ ይሳቸው ታሪክ ይሳቸው ዘናና ነገርኳቸው እና ምን አሉኝ መልካምነት ነውኮ መንገድን የሚያቀናው ሌላ ነገር መንገድ ሊያቀና አይችልም እኔ በሄድኩበት ቦታ እጅግ በጣም ውስብስብ ያለ ጉዳይ እንኳን ይዤ ሄጄ በቀላሉ ነው የሚፈታልኝ ብለው ዛሬ አዲስ አበባ የመሬት የመናምን ጉዳይ ነበራቸው እና እዛ ሲሄዱ እዛ ቦታ ሄዱ ባንዴ በሆነስ በተወሰነ ሰዓት አልቆ አይመጣም ጉዳዩ ሊሆን አይችልም ታመራት ካልተሰራ በስተቀር እና በጣም ብዙ ሰው ተሰብስቦ በሰው መካከል ምሳ ወጥተው ሲገቡ ሰራተኞቹ እኔን አገኛሉ በርቀት መጥቶ አንዱ ይዞኝ ከመካከል ይዞኝ ሄዶ ምንድነው ጉዳዩት ብሎ ጉዳዩን ጨረሰልኝ እና በሰላም በጊዜ መጣሁ አሉ እኚህ ሰውዬ ከብዙ ህዝብ መካከል ያወጣም ያከናወናቸው መልካምነታቸው ነው መልካሞች ሁሉ ጊዜ ይከናወናሉ ክፉዎች ግን እንደዚህ አይደሉም ነው የሚለው ክፉዎች ደግሞ ክፉ ይገጥማቸዋል በሄዱበት ቦታ ክፉ ይገጥማቸዋል ክፉ ሰዎች ክፉ ባል ያጋጥማቸዋል ክፉ ሴቶች ክፉ ወንዶች ክፉ ሚስት ያጋጥማቸዋል ወይ ክፋታቸው የሚገባት ሚስት ያጋጥማቸዋል እንዳይመቻቸው ኑሮ ይሆናሉ ክፉ ወንድም ክፉ ጓደኛ ያጋጥመዋል ለገዛ ለናቱ ልጅ ክፉ የሚሆን ሰው ክፉ ጓደኛ ያጋጥመዋል ክፉ እህት በክፉ ጓደኛ ትቀጣለች ክፉ እናት በክፉ ልጅ ትቀጣለች ክፉ ልብ ያለው ማንኛውም ሰው በሚሰራበት ቦታ በክፉዎች ይቀጣል ምክንያቱም ክፉዎች አይከናወኑ ቅድም እንደተባለው ፍሬ ያያፈሩ ማይከናወኑ ቁጥር 3 ላይ ስለ መልካሞቹና ስለ መስኩኖቹ ሰዎች ሲናገር ቀጠለዋም በየጊዜዋ እንደማይረክፍ ዛፍ ይሆናሉ ፍሬውንም በየጊዜው እንደምትሰጥ ፍሬም የምታፈራ ደግሞ ቀጠለዋም ማታሪ ዛፍ ይሆናሉ በተተከሉበት ይበቅላሉ ያፈራሉ ለመልማሉ ጠውልገው አይታዩ ሰው ከነሱ ይወስዳል እንጂ እነሱ ከሰው አይወስዱም እግዚአብሔር የባረካቸው ስለሆኑ በመልካምነታቸው በመስኩነታቸው ዛፍ ነው የሚመስሉት በየአመቱ ፍሬ የሚያፈራ ዛፍ ክፉዎች ግን እንደዛ አይደሉም ነው የአጣጥ ሾክ ናቸው በደረቅ ወራት የሚደርቁ ገበሬ ቆርጦ ወደ ሳት የሚጥላቸው ናቸው ክፋት ሁሉ ጊዜ ጉዳት ነው እግዚአብሔር ልጆች የክፋትን ጉዳት ያወቃችሁ ክፉ እንዳትሆኑ ቢስሞች ክፉ እንድንሆን እንገደድ ይሆነ ክፉ ሰው ገጥሞን ክፉ ባልንጀራ ገጥሞን ክፉ ትዳር አጋር ገጥሞን ክፉ አለቃ ክፉ የውጭ ሀገር ዜጋ ገጥሞን መልካምነታችንን ለመተው የወሰንን ሰዎች እንኖራለን አቁሙ ይህን ውሳኔ እግዚአብሔር ለእናንተ ነው የመለት ያመጣው ውሳኔ በክፉ ሰርታችሁ መቼም አታተርፉ ሁልጊዜ መልካም ሁኑ ሚካፈል የሰማይ አምላክ አይደል ከሰው መጅ ለምን እንደምንጠብቀው ሰው ለሰው ዋጋ ሰጥቶ ያቀ እንደውም ዓለም ስራቷ ለመልካም ሰዎች ፊት ነው የምትነሳው ለኢየሱስ ክርስቶስ ያለውንች ዓለም ለእናንተ ለባሮቹ እንዴት ሆነልሽ ለጌታ ያለውንች ዓለም ምንም ሊገርመን አይገባ ክፉ እንደውም በተሽበት ክፉ ሰዎች መልካም ሰዎችን በማጥቃት ነው የሚታወቁት ስለዚህ የመልካምነታችን ዋጋ በዓለም በመጥፎ ነው የሚሰፈረልን ስለዚህ ይህን ምለከ ተረዳን ምን አስጨነቀን ሰውን ለማስደሰት ወይም ሰውን ለመጉዳት እግዚአብሔር ዋጋ ይሰጣል ብሎ ማመንን የመሰለ ነገር ደግሞ የለም እውነትም ደግሞ ዋጋችንን እናገኛለን በጻድቃን ማህበር አይቆሙም ይላል እነዚህ ክፉ ሰዎች ጻድቃን ቀኖች በጎች ደጎች ካሉበት አያደርሳቸውም ክፋታቸው የሚገርማችሁ ሰው ሲታደል ነው ከጻድቃን ጋር የሚኖረው ሲቪል ጻድቅ አለ ማታስቡት ኮት የለበሰ ክራባት ያደረገ እኛ እንደምንንቃት ሳትሆን ሱሪ ለብሳ ምናልባት ሜካፕ ተቀብታ ይወጣች እጅግ በጣም መልካም ሴት ትኖራለች ከሷ ጋር በመኖራችሁ ምታመሰግኑት ከሷ ጋር በመኖራችሁ ምታመሰግኑት ሰው ይገጥማችኋል በሰላም ቦታም በጉርብትና በምን ክፉዎች ግን እነዚህ ሰዎችን ያገኙ ነው የሚል እግዚአብሔር መንገዳቸውን ይዘጋል በክፉ ሰዎች በመልካም ሰዎች ሊገለገሉ አይችሉም
زرو يادلم أي كفات زر كفاتن بس أركان مهدر أي قومهم زيرن بامن تصاب ميرغو بيوس كرسوس لب بتكدسو سووش عندي تكفو عندي تاقزو دلاغي مارد سلالي كفات بمجمرا ميكالكلن دق سوونو لمن تنفو اللي تماما سو ميقات مين سو ما يوت عالين من السووش أنديت عندما من الناس سبنا عندما من يد ما مر مرا بدراسة جنن. مكنياتهم كفوج بس أركان ما بر عين ورم نميل. عندو زم بلودا ما يوه سؤال. زهر شفت رأي يوه رقي فتر ولا مدرج سؤال. بهيد بث بوتاه ولا مريت متقبله. ملك هم سو بهيد بث بوتاه ولا. أول وجه النار أبي توسعي كورا أقول بتم. كورون فسكت دوس على رأيتنا أنا بستنا أنا بترجع كسرنا ببرال بزاريو يا كمان بعلاقين بعلبيت أنا بستنا أنا برديتنا ميكة زاوية سو بحر وايد اللهم سو اللي بلاد تناقول إنجيل أقولك قل يا مل كامن نتفرينو يا كفودا مكون يجزا بري وقت يقال له الكبير ونيجزا ساندكو بري جزاير أي فرد إنجي لذي كفات دق سونا ميساتان الدلنيو شو أنا دق سونا أنا جيني على جنا ديال ما شو بهير نبت بتهولو يميتا كوسان الدكاو يميتا كوسان وراجنا ميساتان بس أركان مهبر أي قوم من ميل هينن بتبارك كوسويتش بخاك قوة الدنيا وانا وندمونا بيتسبونا منور عاتشل عندك أنا من قدر شو تتفعل لشلال دكاماتشو لفاتاتشو عصاباتشو كله تفاتيونا مثل هذا يتفاد نبي في منجداتشو هي كفات منجداتشو يثن دكا بسيطة ويزواتشو يقفا كتش بلو تفات النامات كفوني مياسم سوال لما بكال لما تكات لما فرس لما بتبت امي سارا سوال قلين اندى بلتات امي اي اندى شلوتا اندى ردنا اندى سلطاني امي ستنان زمن مالتن يكال مالتن عند عالم سلطان ميكوتر سؤال قلي سو من قلت أفعل زاريت هاي وطالات شو نعرف ستمال سوا تاقينيوت لم دنو تاري لما النور بطالم مدكمو واندمي لم انتدك مال لما تنور بطالم من قدو ميت أفاقوات لم انتدك مال كفو بموان كفو موان يميت تاوكو يعني نادر كاتشو سوا تجيبازو سيمتو ميك أي موسى وجه يبزوسي ماتو ميك السوسى وجه يبزوسي ماتو إنده قد حتشو يا ملكتنا بلغت عندنا سوج بأساتي كسسالو قلت سنو قل عانتم ساوات ألنيم يالك متكتر كون النسوم تتو ييدو كون راسا ما يتعلق بوان دمي هاتي مكنياتو بيتفات من غير هنا لا ياسكو من غير نغا ميطفا كون لمن تدكمال من يرجلا يكفوج من غير تطفالچ دانيا يمون ما قام يلاچو كفوج بفرد الى كفوج بفرد صادقان باللبت كوبا يقمطو ميلان شماغلي انفان سو ارغو ايمرت كفوزتو انت لميشال كبر لميشال علاقنت ايطرا ايطرا بوليتيكا وستون غبا بنم بفصم سو ايطرا بفرد اتقمط بدانيا فراجون اتقمط انتقمص يادرغش كفات يكلكلال يعني بتام بزو نغر نو مياساطان كفات እና ሰዎች ዝም ብለው አውቀው ጤነኞች ሆነው ክፉ መሆን አይፈልጉም በርግጥ ሲቆዱ ሲነኩ ያን ቢሆን ግን እንደ ኢየሱስ ክርስቶስ በተመታን ቁጥር የምንፈስ አለት ነው መሆን የሚገባን ጌታ በተገደለ በተሰቀለ ቁጥር ህይወትን ይሰጥ ነበር በተወጋ ቁጥር የጥምቀትን ውሃ ይሰጥ ነበር ከጎኑ እየወጋ ነው አለቱ ድንጋይ ፈስ ነበር የሙሴ አለት በተመታ ጊዜ ውሃ እንደሚያፈስ በተመታ ጊዜ ክርስቶስም ህይወትንና ዘላለም ክብርን ሰጥቶናል በሰቀሉት ጊዜ ገነትን ሰጥቶን ነው የሞተው
انجدي كفو الهونم كفو دمون التكيير يبال لتقن منجو دمون تكيير سلزين دانتا بنيام من النمارة كفو سووش عندن هون الماسكة دان يسووش كفاتنا سووش بكفونا بنكون قطر بنيام دم منج مفساسنا اللب ده جيت عشان ديوس كريستوس يمي وطاو بتنساي ميدة مدمو منجد السو منجد بتنساي ميدة مدمو يتاتشن يلبث منجد تصفى اللولوس كما سلدرس كبار منجد نبرال يمسك اللو منجد جن بتنساي تدم الدم بكر تدم الدم برقت بكزيابير كيب بمكامة تدم الدم من قدرتشن وسطو اكزيابير كان يمسك متان كوانا ملقام مونان ما من جلنا ملقام منو كل جزئين بيوم كفو ميبان نقر ليناتشن ينقرنال وستاتشن في السمان لنارغو سن النسا هل ليناتشن تاوي لنا متوالب مرچا ينانو اه يا واتا ينان بيه من قدرونو اترفت بتالو بلاتش متاسب كوانا اكزيابير كالي كفوش من قد تتفعلش نميلو متتفو ناتشو مالت متتفو بات من قل ليهيداتشو نمالت እግዚአብሔር በቃሉ በኩል አደገኛ ብሎ መንገዱ መሃል ላይ ምልክት አስቀምጧል። እየነዳ ከሆነ አደገኛ የሚለው መንገድ አልፈ ብትሄድ የተቀየታረሰ ገደል ውስጥ ገባለ ማለት ነው። መንገድ ቀይሳ አቋራጥ መንገድን ነው የምትሄደው አለ። እግዚአብሔር ልክ እንዲህ በቃሉ በኩል ክፉ እንዴት አርጉ ጉዳት እንደሚያመጣብል ቀድሞ አደገኛ ምልክት አስቀምጧል። የእግዚአብሔር ቃል ምንም ካልመሰላችሁ መቀጠል ትችላላችሁ ግን ትቆጣላችሁ። አይች የጥፋት የክፎች መንገድ ጥፋት ናት ነው የሚለው። ምንም ብትጎዱ ምንም ብትታዝኑ ክፎች ግን እንዳትሆኑ ማንንም በክፉ ሰርቶ ያተረፈ የለም ማንንም ክፉ ልባችሁ ሲመጣ ከልባችሁ ዘመናችሁ ተቃወሙት እግዚአብሔር ባርካችሁ የሰማነውን በልባችን ጻፍልን አጋፒ ቤተሰብ ሰብስክራይብ አድርጋችሁ ውጡ እግዚአብሔር ቸርነት ሲጌታችን የጸጋ መንፈሳችሁ ጋር አይሆን የሚያታችን በረከት ይመላጥበቃ አብሮንም ከሳሸነ ከማርያም ሰላም